ሰላም እንዴት ናችሁ? ይሄ ኢቲ ኮምፕ ነው። አሁን ደግሞ በተከታዩ የጃቫ AWT ቱቶሪያል ነው የመጣሁት። በዛሬው ቱቶሪያል ላይ የምናየው ስለ ዊንዶው አዳፕተር ነው። ከዚህ በፊት በነበረው ቪዲዮ እንዴት አድርገን ዊንዶው ሊስነር የተባለውን ኢንተርፌስ በመጠቀም ዊንዶዋችንን እንደምንዘጋ አይተናል። እንግዲህ ዊንዶው ሊስነርን ስንጠቀም በውስጡ ያሉትን ሁሉንም አብስትራክት ሜቶዶች ኢምፕሊመንት ማድረግ ይኖርብናል። ነገር ግን እኛ የምንጠቀመው አንዱ ሜቶድ ብቻ ነው። ስለዚህ የማንፈልጋቸውን ሜቶዶች ማጥፋት ብንፈልግ እንዴት አድርገን እንደምናጠፋ ነው ዛሬ የምናየው። ስለዚህ በጃቫ AWT አዳፕተር የሚባሉ ክላሶች አሉ። እንግዲህ እነዚህ ክላሶች ምንድነው የሚያደርጉልን? ሊስነር ውስጥ የሚገኙትን ሜቶዶች ዲፋልት የሆነ ኢምፕሊሜንቴሽን ይሰጧቸዋል። ማለትም እኛ ከዊንዶው ሊስነር ኢንተርፌስ ውስጥ የምንፈልገውን ሜቶድ ብቻ ወስደን መጠቀም እንድንችል የሚያስችሉን ክላሶች ናቸው ማለት ነው። ስለዚህ አሁን ምንድነው የምናደርገው? እዚህ ዊንዶው ሊስነር ውስጥ የመጡትን የማንጠቀምባቸውን ሜቶዶች በማጥፋት በዊንዶው አዳፕተር በሚባለው ክላስ አማካይነት የምንፈልገውን አንድ ሜቶድ ብቻ ወስደን እንዴት እንደምንጠቀም እናያለን ማለት ነው። እንግዲህ እንደምታዩት ከዊንዶው ሊስነር ጋር አብረው የሚመጡ ወደ 7 የሚደርሱ ሜቶዶች አሉ። እኛ ግን ከነዚህ ውስጥ የምንጠቀመው እዚህ ጋር የምታዩትን ዊንዶው ክሎዚንግ የምትባለው ሜቶድ ብቻ ነው። ስለዚህ ሌሎቹ ሜቶዶች አስፈላጊ አይደሉም። ስለዚህ የሚያስፈልጉትን ሜቶዶች በቀላሉ ዊንዶው አዳፕተር በሚባለው ክላስ በማጥፋት እንዴት እንደምንጠቀም እናያለን ማለት ነው። ስለዚህ አሁን በቅድሚያ ምንድነው የምናደርገው? እዚህ ጋር ከላይ ፍሬማችን ጋር እንመጣና ኤክስቴንድስ ፍሬም ከሚለው ጎን ያለችውን ኢምፕሊመንትስ ዊንዶው ሊስነር የምትለውን እናጠፋታለን ማለት ነው። ይሄንን ካጠፋን በኋላ ምንድነው በቀጣይ የምናደርገው? ፍሬማችን ውስጥ ያሉትን ሜቶዶች ነው የምናጠፋው ማለት ነው። ስለዚህ ሁሉንም እዚህ ጋር ያሉትን እናጠፋቸዋለን ማለት ነው። እሺ እንግዲህ ሁሉንም ፍሬማችን ውስጥ ያሉትን ሜቶዶች አጥፍተን ከጨረስን በኋላ ምንድነው የምናደርገው? ፍሬማችን ውስጥ አዲስ ክላስ ክሬት እናደርጋለን። እንግዲህ ይሄ ክላስ ምንድነው የሚያደርግልን? ዊንዶው አዳፕተርን በቀላሉ ኤክስቴንድ አድርጎ የዊንዶው አዳፕተርን ኦብጀክት ማግኘት እንድንችል የሚያደርግልን ክላስ ነው ማለት ነው። ስለዚህ እሱን ክላስ ፍሬማችን ውስጥ ክሬት እናደርጋለን ማለት ነው። ስለዚህ ፕራይቬት እንላለን። ያው ፕራይቬት እንዲሆንልን ነው፣ ከዚህ ክላስ ውጪ አክሰስ እንዳይደረግ ለማድረግ ነው። ፐብሊክም ማድረግ ትችላላችሁ፣ ችግር የለውም። ስለዚህ ፕራይቬት ክላስ እንልና ሃንድለር እንበለው። ሃንድለር እንግዲህ የክላሳችን ስም ነው። ከዛ ኤክስቴንድስ እንልና ዊንዶው አዳፕተር እንላለን። ከዛ በኋላ ከታችን መጣና ያው ፕሬስ እንከፍታለን ማለት ነው። እዚህ ጋር እንግዲህ ኤረር ያመጣብን ምክንያት ዊንዶው አዳፕተርን ኢምፖርት ስላላረግነው ነው። ይሄም ማለት ወደ ክላሳችን ስላላስገባነው ነው። ስለዚህ ኢምፖርት ለማድረግ እዚህ ጋር የምታዩትን ቢጫ በቀይ አይከን ትነኳትና እዚህ ጋር አድ ኢምፖርት ፎር Java AWT.event window adapter የሚለውን ትነኩታላችሁ። ልክ ስትነኩት እዚህ ጋር ከላይ ማየት ትችላላችሁ ዊንዶው አዳፕተር የሚገኝበትን ፓኬጅ ኢምፖርት አድርጎልናል ማለት ነው። ከዛ በቀጣይ የምናደርገው ምንድነው? ከዊንዶው ሊስነር ውስጥ መጠቀም የምንፈልገውን ሜቶድ እዚህ ሃንድለር የሚባለው ክላስ ውስጥ እንጽፋለን ማለት ነው። እንግዲህ ይሄ ሃንድለር የሚባለው ክላስ የዊንዶው አዳፕተርን ኦብጀክት ከፍሬማችን ጋር ለማገናኘት የሚጠቅመን ክላስ ነው። ስለዚህ እኔ ከዊንዶው ሊስነር ኢንተርፌስ ውስጥ መጠቀም የምፈልገው ዊንዶው ክሎዚንግ የተባለው ሜቶድ ብቻ ነው። ስለዚህ እሱ ሜቶድ እዚህ ውስጥ እጽፋለሁ ማለት ነው። ፐብሊክ ላለው void እላለሁ። ከዛ ዊንዶው ክሎዚንግ እላለሁ። ከዛ ዊንዶው ኤቨንት እልና WE እዚህ ጋር ይፈልጋችሁት ማለት ይችላልላችሁ። ይሄ የሪፈረንስ ኔም ስለሆነ ማለት ነው። ከዛ ብሬስ እከፍታለሁ ማለት ነው። ስለዚህ አሁን የምንፈልገውን ሜቶድ ጽፌያለሁ። ከዛ እዚህ ሜቶድ ውስጥ ደግሞ ፍሬማችን ክሎዝ ሲደረግ የሚፈጠረውን አክሽን ሃንድል የሚያደርግልንን ኮድ እጽፋለሁ ማለት ነው። ስለዚህ ከዚህ በፊት በነበረው ቪዲዮ ላይ እንደነገርኳችሁ ሁለት ሜቶዶች አሉ። የመጀመሪያው ዲስፖዝን በመጠቀም ነው። ሁለተኛው ደግሞ system.exit የምትባለው ሜቶድ ጋር ዜሮን እንደ ፓራሜትር በማሳለፍ ዊንዶዋችንን መዝጋት እንደምንችል አይተናል። ስለዚህ እኔ አሁን ዲስፖዝን ልጠቀም። ዲስፖዝ እላለሁ ማለት ነው። ስለዚህ አሁን እንደምታዩት ፍሬማችን ክሎዝ በሚደረግበት ጊዜ የሚፈጠረውን አክሽን ሃንድል የሚያደርግልንን ኮድ ጽፈናል ማለት ነው። በቀጣይ የምናደርገው ምንድነው? እዚህ ማይ ፍሬም የሚለው ኮንስትራክተር ጋር እንሄድና እዚህ ጋር ክሬት ላደረግነው ሃንድለር ለሚባለው ክላስ ኦብጀክት ክሬት እናደርጋለን ማለት ነው። ስለዚህ ቀጥታ እዚህ ጋር ሴት ቪዚብል ከሚለው ሜቶድ ስር እመጣና ሃንድለር ለሚባለው ክላስ ኦብጀክት ክሬት አደርጋለሁ። ኦብጀክት ክሬት ለማድረግ ምን አደርጋለሁ? የክላሱን ስም ጽፋለሁ። ስለዚህ ሃንድለር እላለሁ።
የክላሱ ኔም ነው ሃንድለር ስለሆነ ማለት ነው ከዛ የኦብጀክቱን ሪፈረንስ ነው ምጽፈው ስለዚህ ሃንድለር ልበለው እዚህ ጋር ሪፈረንሱና ክላስ ኔሙ የተለያየ ነው ያው ሪፈረንሱ በስሞል ኤች ነው የሚጀምረው ክላሱ ደግሞ በካፒታል ነው እዚህ ጋር ኮንፊውዝ እንዳያረጋችሁ ነው ሪፈረንሱን የፈለጋችሁትን ማድረግ ትችላላችሁ እሱ ችግር የለውም ከዛ ኢኳል ተወረግና ኒው እላለሁ ከዛ ሃንድለር እላለሁ አሁን እዚህ ጋር እንደምታዩት ሃንድለር ለሚባለው ክላስ ኦብጀክት ክሬት አድርጌያለሁ ከዛ በቀጣይ ምንድነው የምናደርገው እዚህ ጋር አድ ዊንዶው ሊስነር ምትል ሜተድ አለች እንግዲህ እቺ ሜተድ ምንድነው የምታደርግልን የኛን ክላስ ማለትም የኛን ፍሬም ከዊንዶው ሊስነሩ ጋር ነው የምታገናኝልን ማለት ነው ከዛ እዚህ ጋር እንደምታዩት አድ ዊንዶው ሊስነር ብሎ እንደ ፓራሜትር ዚስን ተጠቅመዋል እንግዲህ ዚስን የምንጠቀመው ዊንዶው ሊስነር የተባለውን ኢንተርፌስ የኛ ክላስ ኢምፕሊመንት በሚያደርግበት ሰዓት ነው እኛ ግን አሁን ዊንዶው አዳፕተር ስለምንጠቀም ዚስ አታስፈልገንም ማለት ነው ስለዚህ በዚስ ቦታ እዚህ ጋር መተባተን የሃንድለርን ክላስ ኦብጀክት ነው ፓስ ምናደርገው ማለት ነው ስለዚህ የሃንድለር ክላስን ሪፈረንስ እንጠቀማለን ማለት ነው ስለዚህ እቺን ኮፒ አድርጌ እዚህ ጋር ዚስ ምትለው ቦታ ላይ ፔስት አድርገዋለሁ ማለት ነው ስለዚህ አሁን እንደምታዩት በቀላሉ ዊንዶው አዳፕተር የተባለውን ክላስ በመጠቀም ከዊንዶው ሊስነር ውስጥ የምንፈልገው ሜተድ ብቻ በመጠቀም ፍሬማችንን በቀላሉ መዝጋት እንችላለን ማለት ነው ስለዚህ አሁን ረን አድርገን እንደሚሰራ ቼክ እናደርጋለን ማለት ነው ረን ለማድረግ ራይት ክሊክ አድርገን እዚህ ጋር ረን ፋይል የሚለውን እንነካለን ማለት ነው አሁን እንደምታዩት ፍሬማችን መጥቷል ስለዚህ አሁን እዚህ ጋር ክሎዝ በተን ስነካ እንደሚዘጋ ቼክ እናደርጋለን ማለት ነው ልክ ክሎዝ በተንን ስነካ አሁን እንደምታዩት ፍሬማችን ትንሽ ደቂቃ ቆይቶ ጠፍቷል ማለት ነው ያው ዲስፖዝ የምትባለው ሜተድ መስራው ፍሬማችን ክሎዝ ሲደረግ የሆነ ያህል ሰከንድ ጠብቆ እንዲዘጋ ነው የምታደርግልን እዚህ ጋር ማየት ይችላል 12 ሰከንድ ይላል ስለዚህ አሁን ፍሬማችን ዘግቷል ማለት ነው ስለዚህ ፍሬማችን መዝጋት የቻለው እዚህ ጋር በመታየት ዊንዶው አዳፕተር በመትባለው ክላስ አማካኝነት ነው ማለት ነው እንግዲህ ዊንዶው አዳፕተርን ስንጠቀም ከዊንዶው ሊስነር ውስጥ ከሚገኙት ሜተዶች ውስጥ የምንፈልገው ሜተድ ብቻ ወስደን መጠቀም እንችላለን ማለት ነው በቀጣይ ደግሞ የምናየው ፍሬማችንን የምንዘጋበትን ሌላኛውን ቴክኒክ እናያለን ማለት ነው እንግዲህ ፍሬማችንን ክሎዝ ለማድረግ ብዙ አይነት ቴክኒኮች አሉ እንግዲህ መጀመሪያው ዊንዶው ሊስነር የተባለውን ኢንተርፌስ በመጠቀም ነው ሁለተኛው ደግሞ ዊንዶው አዳፕተርን በመጠቀም ነው ሶስተኛው ደግሞ አኖኒመስ ክላስ የሚባል አለ እሱን በመጠቀም ነው ሌላኛው ሜተድ ደግሞ ላምዳ ኤክስፕሬሽን ይባላል እንግዲህ አሁን የምናየው ፍሬማችንን ክሎዝ የምናደርግበትን ሶስተኛውን ሜተድ ነው የምናየው እንግዲህ ይሄ ሜተድ አኖኒመስ ክላስን በመጠቀም እንዴት አድርገን ፍሬማችን እንደምንዘጋ እናያለን ማለት ነው እንግዲህ አኖኒመስ ክላስ ሆኖ ክላሱ ግን ስሙ ማን እንደሆነ የማይታወቅ ክላስ ማለት ነው እንግዲህ ትንሽ ኮምፕሌክስ ነው ያው አኖኒመስ ክላስ የተባለውን ኮንሰፕት በደንብ ለመረዳት የጃቫ ኦብጀክት ኦሪየንትድ ፕሮግራሚንግ ቤዚክ ኮንሰፕቱን መረዳት ይኖርባቸዋል ማለት ነው ስለዚህ አሁን ምንድነው የምናደርገው በቅድሚያ እዚህ ጋር ክሬት ያደረግነውን የሃንድለር ክላስን ኦብጀክት እናጠፋዋለን ከዛ አድ ዊንዶው ሊስነር ምትለዋ ሜተድ ጋር መጣና እዚህ ጋር ሃንድለር ብለን ፓስ ያደረግነውን ፓራሜትር እናጠፋና ሙሉ አኖኒመስ ክላሱን ምንጽፈው እዚህ አድ ዊንዶው ሊስነር የተባለው ሜተድ ፓረንቴሲስ ውስጥ ነው ማለት ነው ስለዚህ ምን እንላለን ኒው እንላለን ከዛ በኋላ ዊንዶው አዳፕተር እንላለን ከዛ ፓረንቴሲስ እናደርጋለን ከዛ በቀጣይ የምናደርገው ምንድነው ከርሰራችንን ከሁለቱ የዊንዶው አዳፕተር ፓረንቴሲሶች እና ከአድ ዊንዶው ሊስነር ሜተድ የመጨረሻው ፓረንቴሲስ መሃል ላይ እናረጋትና ኢንተር እናረጋለን ከዛ ኢንተር ካረግን በኋላ ብሬስ እናረጋለን ማለት ነው አሁን እንደምታዩት ብሬስ ክሬት አድርጌያለሁ እንግዲህ ሙሉ የአኖኒመስ ክላሱን ኮድ መጽፈው እዚህ የአድ ዊንዶው ሊስነር ሜተድ ፓረንቴሲስ ውስጥ ነው ማለት ነው ስለዚህ እዚህ ጋር እንዳትሳሳቱ ጥንቃቄ ማድረግ አለባችሁ ማለት ነው ከዛ በቀጣይ ምንድነው የምናረጋው ከዊንዶው ሊስነር ውስጥ መጠቀም የምንፈልገውን ሜተድ ብቻ እዚህ ዊንዶው አዳፕተር ክላስ ውስጥ እንጽፋለን ማለት ነው ስለዚህ ከዊንዶው ሊስነር ውስጥ መጠቀም የምንፈልገው ሜተድ ደግሞ ዊንዶው ክሎዚንግ ይባላል ስለዚህ ዊንዶው ክሎዚንግን እዚህ ውስጥ እጽፋለሁ ማለት ነው ስለዚህ የቅድሙ ሃንድለር ክላስ ውስጥ ሜተዱ ስላለ ድጋሚ ከምጽፈው ይሄንን ኮፒ አድርጌ እዚህ ውስጥ ፔስት አድርገዋለሁ ማለት ነው አሁን እንደምታዩት ዊንዶው ክሎዚንግ የተባለውን ሜተድ እዚህ አኖኒመስ ክላስ ውስጥ አስገብቻለሁ ማለት ነው ከዛ በቀጣይ ምንድነው የምናደርገው እዚህ ጋር ሃንድለር የተባለውን ክላስ አጠፋዋለሁ ማለት ነው ምክንያቱም አስፈላጊ ስላልሆነ ማለት ነው ስለዚህ አሁን አጥፍቻለሁ በቀጣይ ምንድነው የምናደርገው ረን አድርገን ክሎዝ በተን እንደሚሰራና እንደማይሰራ ቼክ እናደርጋለን ማለት ነው ስለዚህ ራይት ክሊክ ረን ፋይል አሁን እንደምታዩት ፍሬማችን መጥቷል ማለት ነው ከዛ የክሎዝ በተንን እነካለው ልክ ስነካ እንደምታዩት ፍሬማችን ትንሽ ሰከንድ ቆይቶ ዘግቷል ማለት ነው ስለዚህ አሁን በአኖኒመስ ክላስን በመጠቀም በቀላሉ ፍሬማችንን መዝጋት ችለናል ማለት ነው ስለዚህ እዚህ ጋር ባጭሩ የአኖኒመስ ክላስን ኮንሰፕት ለመናገር ያህል እዚህ ጋር ዊንዶው አዳፕተር
የተባለውን ክላስ ተጠቅሜያለሁ። እንግዲህ ይሄ ዊንዶው አዳፕተር አብስትራክት ክላስ ነው። በጃቫ ደግሞ ለአብስትራክት ክላሶች ኦብጀክት ክሬት ማድረግ አንችልም። ስለዚህ ለዚህ ዊንዶው አዳፕተር ለተባለው ክላስ ከጀርባ ኦብጀክት ክሬት እያደረገ ያለ የማይታወቅ ክላስ አለ ማለት ነው። ስለዚህ ያንን ክላስ ነው አኖኒመስ ክላስ የምንለው ማለት ነው። ስለዚህ በቀላሉ አኖኒመስ ክላስን በመጠቀም ፍሬማችንን በዚህ መልኩ መዝጋት እንችላለን ማለት ነው። ከዛ በተጨማሪ ደግሞ ስለ አኖኒመስ ክላስ ያልገባችሁ ነገር ካለ አኖኒመስ ክላስ ማለት የክላሱ ኔም የማይታወቅ ክላስ እንደማለት ነው። እንግዲህ ኢቨንቶችን በጃቫ AWT ሃንድል የምናደርግባቸው 4 ሜቶዶች ነው ያሉት። እስካሁን 3ቱን አይተናል። እንግዲህ አራተኛው ሜቶድ Lambda Expression ይባላል። እንግዲህ Lambda Expression የሚሰራው ፈንክሽናል ኢንተርፌሶች ላይ ነው። እንግዲህ ፈንክሽናል ኢንተርፌሶች ምን እንደሆኑ ማታውቁ ካላችሁ ፈንክሽናል ኢንተርፌስ የሚባሉት በውስጣቸው አንድ አብስትራክት ሜቶድ ብቻ ያላቸው ኢንተርፌሶች ናቸው። ስለዚህ Lambda Expression የሚሰራው ፈንክሽናል ኢንተርፌሶች ላይ ብቻ ነው ማለት ነው። አሁን እዚህ ጋር እንደምታዩት ዊንዶው ሊስነር የሚባል ኢንተርፌስ ነው የተጠቀምኩት። እንግዲህ ዊንዶው ሊስነር በውስጡ ወደ 7 የሚደርሱ ሜቶዶች ነው ያሉት። ስለዚህ ዊንዶው ሊስነር ፈንክሽናል ኢንተርፌስ አይደለም። ስለዚህ ዊንዶው ሊስነር ላይ Lambda Expressionን መጠቀም አንችልም ማለት ነው። ስለዚህ Lambda Expressionን ሌሎች አንድ አብስትራክት ሜቶድ ብቻ ያላቸው እንደ አክሽን ሊስነር የመሳሰሉ ኢንተርፌሶች ላይ እናያለን። ስለዚህ በአጠቃላይ ፍሬማችንን ዊንዶው አዳፕተርን በመጠቀም በቀላሉ መዝጋት ይቻላል ማለት ነው። የዛሬው ቱቶሪያል ይሄን ይመስላል። በቀጣይ ደግሞ ስለ ሌአውቶች እናያለን። ስለተከታተላችሁኝ ከልብ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉልኝ። ይሄ ኢቲ ኮምፕ ነው። ይመቻችሁ።